እንዴት ነው ኤሊ? ሲዛውን እንዲያርግስ እጂ ሲንዲ ቁምስ ነው ሲኔ በልስ እኔ የመጀመሪያ ጥያቄ ማነው መንፈሳዊ አባት ሊሆንልህ? አሜን ማስተር። አንተ ማለት የራስህ የሆነ ሀገር የሌለ፣ የራስህ የሆነ ነገር የሌለ፣ የራስህ የሆነ ስራ የሌለ ግን እየኖርክ ያለ ሰው ነህ። እውነት ነው። ነገሮች ሁሉ ቦታ አለያዘው። እውነት ነው። ድካም አለብህ፣ ሩጫ አለብህ እንጂ ሁሉ ቦታ አለያዘም። እውነት ነው። አሁን እዚህ ከተማ ላይ እስከ መቼ እንደምትቆይ እንኳን ታታገም። እውነት ነው። እዚህ ሀገር መጣሃል። አዎ። በርካታ በኢትዮጵያ ከተማዎች ላይ ማለት ብዙ ቦታዎች አንተ ዞረሃል። እውነት ነው። ይሄ ብዙ አይነት ማነው የምትፈልገው ስራ ሰርተሃል፣ ማስወጫ ሰርተሃል። እውነት ነው። እንግዲህ አንተ በጌታ መንፈስ የት ነው ማለው? ቦሌ ገብቼ ጭፈራ ቤት ውስጥ አየው። ዬስ። ጋርድን ሰራ ነበር ቦሌ። እዛ ጭፈራ ቤት ውስጥ አቆ ደያየው። ቅድም ንብይ ሳውራ ነበር። አሁን ያለበት ቦታ ያንተ ቦታ አይደለም። አሜን። እጅ ከፈርሳለ እጅ ከፈርጋ ሲያውላችሁ ሁለት ያገነ ያነሳው ቅድም እንዳያችሁ ከሆነ ይሄን ወንድማችን ማለት ነው እና ላንተ መንፈሳዊ አባት ልሁን ቢስል ማለት ነው አባት መሆን ያው እዳ ነው። እስቲ አሜን። ልጅ ነው ወጪ የሌለው ልጅ እንደፈለገ ነው ሊያጠፋም ይችላል፣ ጥሩ ሊሆን ይችላል። እንደፈለገ ጦሱ ሁሉ ለአባቱ ነው የሚሆነው። አሁን ይሄን ሰው ማለት ነው እና አባት ልሁን ስል ማለት ነው ቦታ ያጣን ሰው ነው የሚጠራው። እኔ የሆነ ቸርች የሚያገለግለው ሰው ና ያልኩ አይደለም። አባት ያጣ ለክርስትና ያለው ጫፍ ያጣም እንደ ማን ያሳድገኛል ነው አይደል ያንተ ፍላጎት? እውነት ነው። ሲጀመር ጸልያለሁ አንተ አባቴ እንድትሆን ጸልዬ መታል። አዎ ለጌታ ክብር አንኩስ ያለ ኢየሱስታ ነው። እንግዲህ ለሱ አንታቃላችሁ መልሱ ነው። አንድ ሰው ወደዚህ ጉባኤ እየመጣ ማለት ነው ታሞ እየመጣ ሰው ፈውሰ እንደሚል ሁሉም ማለት ነው ጌታ ሆይ አባት ስጠኝ ብሎ ጸልዮ ከመጣ የመጀመሪያ መልስ ማለት ነው አባት ልሁን ስል ጥያቄ ተመልሷል ነው። ማይ ጌታ መልካም ነው። እኔ ለአንተ አባት ሆናለሁ። አሜን። አንተ ግን በርካታ በርካታ እየኛ ሲኔ በርሲ እኔ በርካታ አይዛቦችን በርካታ አይዛቦችን ወደ ጌታ ቤት አመጣለሁ። ወደ ጌታ ቤት አመጣለሁ። ጌታ መልካም ነው። እኔ በጌታ መንፈስ እኔ ወንድማችን ሳይሆን ማለት ነው እሷን ትልቅ ሰው ነው። ህፃን ልጅ ቢሆን ጫፍ ላይ ቢቆም እንዴት ነው? እንደ አጋጣሚ ቢወድቅ ሊሞት ይችላል። በነገሮች ጫፍ ላይ እንደቆመ እንደዚህ ጌታ አሳየኝና እግዚአብሔር እንዲህ ነው ያለኝ፣ ከማይመች ህይወት ከማይመች ምዕራፍ ቅድም ለወንድማችን ጸለይኩ ነበረ። ልክ አንተ እንደሱ ማለት ነው ከብዙ ሞቶች አንተ ያመልጠህ የመጣ ሰው ነህ። እውነት ነው፣ እውነት ነው። እግዚአብሔር ልክ እሱ ሰሊም ማለት ነው የዚህ ወንድም ታሪክና የኔ ታሪክ አንድ ነው ያልከኝ ነበረ። እውነት ነው፣ ይመሳሰላል። አንድ ነው፣ አንድ ነው። አዎ በብዙ ይመሳሰላል። አዎ ለምሳሌ ልንገርህ፣ የሱ ቤተሰቦች ሀረር አሉ። እኔ ደግሞ ሀረር ካራት ያሰራ ነበር። የሱ ቤተሰቦች ድሬዳዋ አሉ። ድሬዳዋ ስፖርት አሰራ ነበር። እሱ ዝዋይ ሌላ ስቦ ነበረ። እኔ ደግሞ የዝዋይ ልጅ ነኝ። አዚጋ አንተ የዝዋይ ልጅ ነህ? አዎ የዝዋይ ልጅ ነኝ። የሱ ቤተሰቦች ጠንቋዮች ናቸው። የኔ ቤተሰቦች ደግሞ ቅቤ ዛፍ ይቀባሉ። ቅቤ ዛፍ ይቀባሉ ይቀባሉ። አዎ የሱ የባለቤቱ የቤት ስም ብርቱካን ናት። የኔ ሚስት ደግሞ ስሟ ብርቱካን ነው። ባለቤት እዚህ አለች እንዴ? ብርቱ ነህ እስቲ የተወደድሽ እግዚአብሔር ስናይ እስቲ ለጌታ ስለ አሜን። ይወት ይባረክ። አሜን። ክፉዎችን አገኝሽ። አሜን። አስቸጋሪ የሆነ ማንነት ያለው ባሉ ያገባሽው? አዎ እናት ነክ ታብ ስላለው አይደለም። በከተማ ይሁን በገጠር ይሁን ባሉ በሁሉም ቦታ ላይ ማለት ነው ይሄ ሰው የምታውቀው በምን ስራ ነው የምታውቀው? አዎ አሁን ባለው ኮንዲሽን ምን ስራ የለውም፣ ግን ማለት ነው አንቺ ያለሽ በትንሽ አቅምሽ ማለት ነው ምንድን ነው ከፋሽን ጋር በተያዘ? አዎ ፋሽን ዲዛይን ሰራለሁ። ሰራለሽ? አዎ እሱ ራሱ ማለት ነው። ቆይ አንተ ራስህ ታውቃለህ፣ በውስጥ ስጋት አለ። በዚህ ትዳር በቀን እንደዚህ አገብቼ ከዚህ በኋላ እውነትን ለጌታ ሆዬ እቀራለሁ ወይስ እንደ በፊቱ ማለት ነው? አሃ በጣም አንተ የምትደባደበው እውነት ነው። አሁን ከእሷ ጋር ከተገናኛችሁ ገና በወራት ነው የሚቆጥረው እንጂ ብዙ አልቆያችሁም። እውነት ነው። ከዛ በፊት በየቀን ማለት ነው ልክ አንተ ወጣ ሲባል ማለት ነው ባዶ መቼም አትመለስም። እውነት ነው። ስራ ሁሌ መደባደብ ነው። እውነት ነው። ለፊያ ስራ የለም። አዎ እውነት ነው። ከተስራ ድሮ ማጭፈራ ቤት ነበር የምሰራው። አዎ
ከዛ ወይ ከወጣ በኋላ ማነው አሁን ከተማው ውስጥ ለምን ምጣለው ማለት አይ እንግዲህ ብቻ ምጣለው ሁሉ አላቀም ምጣላል በምክንያትም ማነው ብዙ ከተማ ያለው ማነው መንግስት ይሁን ፖሊሶች ይሁን ተቸግሯል እነት ነው ብዙ ጊዜ አንጥቂታ ምን ተመታል እነት ነው ሞታ ምን ተመታል እነት ነው አሁን ባለው ኮንዲሽን ጌታ እግዚአብሔር ወይ ወይ ከዚህ በኋላ ይሞታለው ወይ ደሞ ካረቀበኝ አገሬ አንተ ወይ ብዙ ወስነዋል አሜን አዎ ወይ ወይ ሞታለው ወይ በቃ ቀባኝ ላገልግል ይያል አሁን ወንድሞቹ ለበሞት አልቆ ሂዶች ረሱልት ናቸው በየቦታው ትግና ያሉት እነት ነው አንተ ከዚህ ወስነ ያለው እነት ነው አንተ ጫፍ ላይ ቆመ እንዳጋጣሚ ማነው ሶመጠች አንተ ሆናችሁ አሁን ነገረኛችሁ አዎ እግዚአብሔር ነው ያለኝ አንደኛ በትዳራችሁ መካከል ማነው ሁለት ወንድና ሁለት ሴት ወልዳላችሁ አሜን ሁለተኛ ነገር አንተ ከኛ ጋር ታገለግላለህ አሜን እኔ ነው ሁሉ የበረከት አድርጋለሁ አሜን የምክንያት በረከታ ጽፈራበት ይዘጋለሁ አሜን እኔ ከምን ጋር ነው አንተ ከዛሬ ጀምሮ ማነው ጀጄ ደግሞ አገልጋይ ነህ አሜን አው ወስናል እኔ ወስኛለሁ አው እዚህ ጋር ወስናል አው ወስኛለሁ ስፒኔጅ በርሲ በኔጅ በኔጅ የሞቱ ይነሳሉ የሞቱ ይነሳሉ በርካታ ሰዎች ከኤችአይቪ ፈወሳሉ በርካታ ሰዎች ከኤችአይቪ ፈወሳሉ ካንሰር ይፈወሳሉ ካንሰር ይፈወሳሉ እኔ የማይሊንገሪ ለከ ሰዎች ልብስ እንደሚያወጣ ሁሉ ማነው ሰዎች አንተ ትላንትና የሚያቁ ያንን አሮገስም ካንተ ያወልቃሉ አለ አሜን አዲስ ምስራለው አለ አሜን አዲስ ማንነት አሜን አዲስ ህይወት አሜን አዲስ መንገድ አሜን አዲስ ክብር አሜን ያንተ ሰላም አለ አሜን አንተ ካሁን በኋላ በአንድ ሀገር በአንድ ከተማ አንተ አትገደብ አሜን በኢትዮጵያ ለባለም ትላንትና አዘራለሁ አሜን ሁሉ በተለይ በተለይ ያው ልስመኝ ስፔሻሊ ማዝ ነው አሁን በኋላ አጋንስ እናውጣ ማለት ነው ግማሹ አጋንት አሜን ሃሌሉያ አሜን አትሉማ አሜን ሲኔ ብርሲ ሲኔ ብርሲ የማሃዳስ አንዴ ካላሉ ብርሲ ያውላችሁ እንደ ተጫወተሽ ቱ ካርሽ ማዛለ ለበሰው አለቃት ወኛለሽ አሜን ሰጠው ያገኛችሁ አሜን ሰላም በለይ ከዛሬ ቀን ጀምሮ በጌታ በኢየሱስ ስም ሃሌሉያ ቆይ ቆሙ እናንተ እዚህ ቦታ ላይ ዛሬ እንዲህ ይሆናል ከዛሬ ቀን ጀምሮ ለዚህ ከተማ መልካም ይሆናል ይሄ ንጹህ ዘይት ነው እኔ አንድ ቃል አወጣለሁ እንዲህ ይሆናል እዚህ ቦታ ላይ ከዚህ በኋላ ያው እንግዲህ አንድ ተጀምሯል ቀጣይ ይከተላል እዚህ ቦታ ላይ በርካታ ሰዎች ይሰበሰባሉ እኔ እንዲህ ብዬ ነው የምጸልየው ወደዚህ ግቢ የገባ ሁሉ ሰው ማነው ታሪካቸው ይቀየራል እናንተ ብቻ አይደለም አሁን እኛ ከወጣን በኋላ ማነው ከሳምንት በኋላ ከወር በኋላ በየጊዜው እዚህ ቦታ ላይ ስብሰባ ሁሉ ይኖራል ያለው ጉዳዮች አሉ። እኔ ቢሄድ የጌታ መንፈስ ሁሉም ቦታ አለ። ዛሬ እንዲህ እጸልያለሁ። አንደኛ በዚህ ማውጫ እጸልያለሁ፣ በዛ ማውጫ እጸልያለሁ፣ በዚህ ቦታ እጸልያለሁ። እንዲህ ነው የሚሆነው። በርካታ ማነው ወደዚህ ከተማ መጥቶ ማነው በየትኛው ሞቲቭ እዚህ ቦታ መጥቶ የሚቆመው የመንግስት ባለስልጣን የሆኑ ሰዎች ሁሉ ከዚህ በኋላ በነሱ ላይ ዘንድሮ መርገም አይሰራ አሜን ጨለማ አይሰራ አሜን ክፋት አይሰራ አሜን እዚህ ቦታ ቆሞ ማነው የያውላችሁ ስብከት ይሁን ንግግር ይሁን ስለ ከተማ ይሁን ስለ አገር ይሁን ስለ ገለሰብ ይሁን ስለ ማንስ ወራ ማነው ከዚህ ቀን ጀምሮ ከዚህ መድረክ መርገም ዘና ይስማል አሜን መልካም ይሁን ይሆናል አሜን ይሆናል አሜን ታች ዘርጉ ሲልቶቻችሁ ወደ ዘርጉ ሲል ወደ ዘርጉ ሲል የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም በጌታ በኢየሱስ ስም ይህን ዘይት ፈውሻለሁ አሜን በዚህ ዘይት ላይ መለኮታዊ ኃይል ይቀመጣል አሜን ቅባት ይቀመጣል አሜን ጸጋ ይቀመጣል አሜን መንፈስ ቅዱስ ምራት ይሆንላችሁ አሜን ሰላም አግኝታለሁ አሜን ዛሬ ግን ጀምሮ በዚህ ብር ባህር ዳር ከተማ ላይ መልካም አይሰራ አሜን በከተማ ላይ አይሰራ አሜን በቤታችሁ አይሰራ አሜን መንገላችሁ አይሰራ አሜን በዚህ ቦታ አሁን በምናደርገው በዚህ በሁለት እና በሶስት ቀን ውስጥ እንግዲህ ዛሬ መጀመሪያ ቀን ነው እዚህ ቦታ ማገለግለው ስትቀቡ ግን እንዲህ ይሆናል ይሄ ቅባት ካንቴ አልፎ ከቤተሰብ አልፎ እንዲህ ይሆናል በኢየሱስ ፈውሻለሁ ጌታን ለሚያውቅ ሰው ብቻ አይደለም ጌታን ለማያውቅ ሰው ጭምር መልካም ይሆናል በዚህ ቦታ ላይ ወጣ ሁሉ መልካም ይሆናል ይህን ፈውሻለሁ አሜን አትሉማ እስኪ ዛሬ በስ ከዚሁ ከተማ ከዚሁ ሀገር የተኛው ጨለማ ይነሳል ወይስ ፈጽሞ ሲነ ማጣቁ ሰዎች ሲጫጩ አሳዩ እስቲ ገና ዛሬ የምታዩ ሰዎች በቲቪ ብቻ የምታዩ ሰዎች እንደው እስቲ ስለኔ ስጸልይና እንደው ቱ የምርሶ ካለ እጅና ሳይ እስቲ እኔ አንተን ዛሬ ገና ማየቴ ነው የምትሉ ሰዎች ከዚህ በፊት እኔ አንተን አንቺ አላውቅም በቲቪ ነው ማውቅ በአካል ማየቴ ነው እንደው ጸልይልኝና እንደው እስቲ አስገርመኝ እንደ ጸልይ እና ይውጣልኝ ይውጣልሽ
ይወጣል ለዛ በቃ ከዚህ በኋላ ለአንዳንድ እንዲሆና ከዛሬ ጀምሮ ባንተ ላይ ትንቢት አይነገርም እራስህ ትንቢት ትናገራለህ የመጨረሻ ቅባት ሆነላችኋል ሃሌሉያ እሱ ሁላችን ቆማለን በእግሮቻችን በጌታ በኢየሱስ ስም እንዲህ ብዬ ቃል አውጣለሁ ከዛሬ ግን ጀምሮ ለባህር ዳር ከተማ መልካም ይሆናል ለባህር ዳር ከተማ መልካም ይሆናል የጌታ ክብር ያገኛል ይህ ሰላም አፈክ ያለው ይህንን ዘይትን የዚህ ቦታ ሳደርግ ማነው እዚህ ቦታ አይደለም በጌታ መንፈስ ነው ማነው በየከተማም ባለው በሁሉ አደባባይ ላይ ማነው ከዚህ በኋላ ይሄ ከተማ የምታውቀው እንትና ሞተ እንትና ገደለ አይደለም እንትና ተነሳ እንደዚህ ተነሳ አፕስቶ ተነሳ ፋስተር ተነሳ السلام عليكم كزارا كان جنب بيجي اساسا هنا السوق بقى عنده هنا يوم السبت ايه سوت بزين بكل يوطالو بزين بكل يوطالو كزي كان جنب ما انه يتهنى تعلم بزي بكل يا سلام امين يا زياده كان يا غني على امين بيجي اساسا هنا وصلنا توصلنا هنا ሃሌሉያ እሰነ ወጥ እጅ ከፈረሳንደ በጌታ በኢየሱስ ስም ያውላችሁ እጃችሁን ከፍ ስታደርጉ ማነው በኔ እጅ ምንም የለም ባንተ እጅ ሁሉ አለ ማለት ነው ለማንም ሳይሆን እኔ እጃችን ምናነሰው እግዚአብሔር ባንተ ይሸነፋል ማለት ነው ከዛሬ ጀምሮ ነገሮቻችሁን ይቀየር ደስታችሁ ሙሉ ይሁን እስከዛሬ ያጣችሁ ጉዳይ ሁሉ ለታችሁ ይልና ህይወታችሁን ተቀየረ ለኢየሱስ አጠናናችሁ እሱ ወስር ከበሳለ ቁጭ በል ተባረክ